እና እንደዚህ የሚሰሩት ባሎችም ሆነ ሴቶች ዶክመንት እየሰራን ለወደፊቱ ሾው እንሰራለን። እኛ እኮ ብዙ ዶክመንት መስራት እንችላለን ከማንም በላይ ሰው ቤት የሚሰራ ሰዎች። በእውነት ነው የሚላቸው ስንት ሚስጢር አለ በየቤቱ። ከጋዜጠኛ የበለጠ ሰራተኛ ናት ዶክመንት የሚታቀው። ክብር አላት ሰራተኛ፣ የሰው ቤት ሰራተኛ ክብር አላት። ነገ ተሚራ እንደናንተ አገር ታስተዳድራለች። ብዙ ዶክመንት እናንተ ጋር የሌለ እኛ ጋር አለ ሚስሏቸዋል። ለማንኛውም እኛ ሰራተኞች ታምን እንስራ፣ እናንተም ቀጣሪዎች እኛን አክብሩ፣ እንከባበር እና ኢትዮጵያ አንድ ናት። አማራ፣ ኦሮሞ፣ ትግሬ እወዳለሁ። ኦል ብሔር ብሔረሰቦች እወዳለሁ። የነ ፍቅር ናችሁ እና እባካችሁ ሰራተኛ ፊት ምናምን ወሬ ሲታወሩ ጠንቀቅ በሉ። ሰብሰብ አርጉ፣ ሰብሰብ ሚላሱን ሰብሰብ አርጉ። እንዴ ባሉቻ